ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ ከፕራይም ሚዲያ ዜና ፕራይም ተጀመረ። በቅድሚያም ዋና ዋናዎቹ፣ ቻይና በአስቸጋሪ ጊዜ ከኢትዮጵያ ጎን በመቆም ላሳየችው አጋርነት የኢትዮጵያ መንግስት ምስጋናውን አቀረበ። የአዲስ አበባ ከተማ አስተዳደር በነገው ዕለት ከ194 ሺህ በላይ ለሆኑ ዜጎች ማዕድ እንደሚያጋራ አስታወቀ። በ2014 የክፍያ ጭማሪ ያደረጉ የግል ትምህርት ቤቶች በቀጣዩ የትምህርት ዘመን ጭማሪ ማድረግ እንደማይችሉ ተገለጸ። ከውጭ የሱዳን ተቃዋሚዎች በተባበሩት መንግስታት ድርጅትና በአፍሪካ ህብረት የቀረበላቸውን የእናደራድራችሁ ጥያቄ ሳይቀበሉ መቅረታቸው ታወቀ። ከዜናዎቹ ጋር አለምሰገድ አበበ። ወደ ቀዳሚ ጉዳያችን እናልፋለን። በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራል አምባሳደር ፍሳህ ሻውል የኢትዮጵያን ሁኔታ በሚመለከት ከአምስት የአፍሪካ ሀገራት ለተውጣጡ የጦር መኮንኖች ገለጻ አደረጉ። የጦር መኮንኖቹ በታንዛኒያ ብሔራዊ መከላከያ ኮሌጅ ስልጠና እየተከታተሉ ያሉም ሲሆን ከናይጄሪያ፣ ታንዛኒያ፣ ቡሩንዲ፣ ዚምባብዌና ሩዋንዳ የተውጣጡ መሆናቸውም ታውቋል። ለቡድን አባላቱ በኢትዮጵያ የውጭ ጉዳይ ፖሊሲና አሁናዊ ሁኔታ ላይ ገለጻ ያደረጉት አምባሳደር ፍሳህ ሻውል ኢትዮጵያ ረጅም ዘመናት የተሻገረ የውጭ ግንኙነትና የዲፕሎማሲ ታሪክ እንዳላትም አስረድተዋል። ኢትዮጵያ በሁለትዮሽና በባለብዙ ወገን መድረኮች ያላትና ተሳትፎም አምባሳደሩ መጥቀሳቸውም ታውቋል። ኢትዮጵያ በአሁኑ ጊዜ እየደረሰባት ያለውን ኢፍትሐዊ ጫና በሚመለከት ለጦር መኮንኖቹ አባላት ማብራሪያ የሰጡት አምባሳደሩ የሁላችንም እጣ ፈንታ ተመሳሳይ በመሆኑ ይህንን ድርጊት ለመቃወም አፍሪካውያን በህብረት መቆም አለብንም ብለዋል። ከአባይ ውሃ ጋር በተያያዘም ኢትዮጵያ ውሃውን ሁሉንም የተፋሰሱ ሀገራት በአካተተ መልኩ በፍትሐዊነት ምክንያታዊነት የመጠቀም ጽኑ አቋም እንዳላት ያስረዱም ሲሆን አምባሳደር ፍሳ የህዳሴ ግድብ ፕሮጀክት ማንኛውንም የተፋሰሱ ሀገራትን የማይጎዳ የልማት አጀንዳ መሆኑን መግለጻቸውም ታውቋል። ቻይና በአስቸጋሪ ጊዜ ከኢትዮጵያ ጎን በመቆም ላሳየችው አጋርነት የኢትዮጵያ መንግስት ከፍተኛ አክብሮትና ምስጋና እንዳለው ታወቀ። ቻይና በአስቸጋሪ ጊዜ ከኢትዮጵያ ጎን በመቆም ላሳየችው አጋርነት የኢትዮጵያ መንግስት ከፍተኛ አክብሮትና ምስጋና አለው ሲሉ በቻይና የኢትዮጵያ አምባሳደር ተሾመ ቶጋም ገልጸዋል። አምባሳደሩ ቤጂንግ በሚገኘው ሴናተር ፎር ቻይና ኤንድ ግሎባላይዜሽን ተገኝተው ለተቋሙ መስራችና ፕሬዚዳንት ዶክተር ሁያ ዋንግ እንዲሁም በተቋሙ ለሚገኙ ምሁራን በኢትዮጵያ ወቅታዊ ጉዳዮች ላይ ማብራሪያም ሰጥተዋል። በማብራሪያቸውም በኢትዮጵያ የሰሜኑ ክፍል የተከሰተው ጦርነት መንግስት ተገዶ የገባበት መሆኑን ከጅማሩ አንስቶ ጦርነቱን ለማስቀረት ከፍተኛና ተደጋጋሚ ጥረቶችን አድርጎ እንደነበረም አስታውሰዋል። ጦርነቱ ከተጀመረ በኋላም መንግስት የተናጠል የተኩስ አቁም በማድረግ ለሰላም እድል ለመስጠት ከፍተኛ ስራ ሰርቷል ያሉት አምባሳደሩ በቅርቡም መንግስት ያልተገደበ የሰብአዊ ተኩስ አቁም ውሳኔ በማሳለፍ የሰብአዊ እርዳታ ዳታ በየብስና በአየር እንዲደርስ እያደረገ መሆኑ መግለጻቸውም ተሰምቷል። የአዲስ አበባ ከተማ አስተዳደር በነገው ዕለት ከ194,000 በላይ ለሆኑ ዜጎች ማዕድ እንደሚያጋራ ገለጸ። የአዲስ አበባ ከተማ አስተዳደር በነገው ዕለት በመላው አዲስ አበባ ምንም ገቢ ለሌላቸውና ዝቅተኛ ገቢ ላላቸው ከ194,000 በላይ ዜጎች ማዕድ እንደሚያጋራም ገልጿል። የማዕድ ማጋራቱ በከተማ ደረጃ በ11 ክፍለ ከተሞች፣ በ120 ወረዳዎች፣ በ6885 ብሎኮች በተመሳሳይ ሰዓት የሚካሄድ ነውም ተብሏል። የማዕድ ማጋራቱን የሚያከናውነው የኑሮ ውድነት ጫናና ተደራራቢ በዓልን ምክንያት በማድረግ ገቢ የሌላቸውና በዝቅተኛ የኑሮ ደረጃ ላይ ያሉ ዜጎችን ለማስታወስና ለመደገፍ መሆኑን ከከንቲባ ጽህፈት ቤት የተገኘው መረጃም ያሳያል። ላለፉት 2 ዓመታት በተከታታይ ሲካሄድ የቆየው የማዕድ ማጋራት ተግባር እርስ በርስ በመረዳዳትና በመደጋገፍ ፈታኝ ወቅቶችን የማለፍ ኢትዮጵያዊ እሴትን ለማዳበር ትልቅ ሚና እንደሚኖረው አስተዳደሩም ገልጿል። በ2014 ዓ.ም የክፍያ ጭማሪ ያደረጉ የግል ትምህርት ቤቶች በቀጣዩ የትምህርት ዘመን ጭማሪ ማድረግ እንደማይችሉ ተገለጸ። በ2014 የትምህርት ዘመን የክፍያ ጭማሪ ያደረጉ የግል ትምህርት ቤቶች በቀጣዩ የትምህርት ዘመን ጭማሪ ማድረግ እንደማይችሉም ተገልጿል። የአዲስ አበባ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን የ2015 የትምህርት ዘመንን የክፍያ ጭማሪን አስመልክቶ ከትምህርት ቤቶቹ ጋር ባደረገው ምክክር በ2014 ዓ.ም ጭማሪ ያደረጉ ትምህርት ቤቶች
በውጭ የሚኖሩ ኢትዮጵያውያን በጦርነት ለተጎዱ ወገኖች የሚውል ከ17 ሚሊዮን ብር በላይ ድጋፍ ማድረጋቸው ታወቀ። በውጭ የሚኖሩ ኢትዮጵያውያን በጦርነት ለተጎዱ ወገኖች የሚውል ከ17 ሚሊዮን ብር በላይ ድጋፍ አድርገዋል። በአሜሪካ ዳላስ የኢትዮጵያ ግብረ ኃይል ከ16 ሚሊዮን 900 ሺህ ብር በላይ፣ የኢትዮጵያ ወንጌላዊት ቤተክርስቲያን በፍራንክፈርት ከ561 ሺህ ብር በላይ፣ እንዲሁም አህዲያ ዓለም አቀፍ በዲያስፖራ ማህበር 221 ሺህ ብር ድጋፍ ማድረጋቸውም ተሰምቷል። የዲያስፖራ ተወካዮች የተሰበሰበውን ገንዘብ ለአደጋ ስጋት አመራር ኮሚሽን በዛሬው ዕለት ያስረከቡም ሲሆን በቀጣይም የተለያዩ የገቢ ማሰባሰቢያ መርሃ ግብሮችን በማዘጋጀት ለተፈናቀሉ ወገኖች ድጋፋቸውን እንደሚቀጥሉ ተወካዮቹ ገንዘቡን ባስረከቡበት ወቅት አረጋግጠዋል። የአደጋ ስጋት አመራር ኮሚሽን ምትኩ ካሳ ዲያስፖራው አገሩንና ወገኑን ለመደገፍ እያደረገ ያለውን ጥረት አድንቀው ምስጋናቸውንም አቀርበዋል። የኦሮሚያ ስቴት ዩኒቨርሲቲ በ2020 ዓመተ ምህረት በአፍሪካ ተወዳዳሪ ለመሆን እየሰራ መሆኑን ገለጸ። የኦሮሚያ ስቴት ዩኒቨርሲቲ በ2020 ዓመተ ምህረት የስልጠና ትምህርትና ማካሪነት ባለሙያ ማዕከል እንዲሁም በጥናትና ምርምር አፍሪካ ውስጥ ተወዳዳሪና ተመራጭ ለመሆን ተልዕኮ አንግቦ እየሰራ መሆኑን ገልጿል። ለኦሮሚያ ሕዝብ ጥቅም ታስቦ በክልሉ መንግስት የተመሰረተው ዩኒቨርሲቲው በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ የተለያዩ ጥናትና ምርምሮችን በማድረግ እየሰራ እንደሚገኝ ተጠቁሟል። ዩኒቨርሲቲው ፕሬዝዳንት ገረመው ሁሉቃ የኦሮሚያ ክልል መንግስት የራሱን የዩኒቨርሲቲ ለማቋቋም የወሰነው ውሳኔ ጠንካራና አስፈላጊ ውሳኔ እንደነበረ ማስተዋወሰዋል። የዩኒቨርሲቲው ዋና ግቢ በባቱ ከተማ እንደሚገኝ ተጠቅሰው ዩኒቨርሲቲውን ለማስፋፋት ሁለት ቅርንጫፎች በአዲስ አበባና በአዳማ ከተማ መኖራቸውን ማስተዋወቀዋል። በ2009 ዓ.ም የተመሰረተው የኦሮሚያ ስቴት ዩኒቨርሲቲ የተለያዩ ጥናትና ምርምሮችን ከመከወን ባለፈ የተለያዩ ስልጣናዎችን መስጠትን የህዝብን ጥቅም መሰረት ያደረጉ አገልግሎቶች ላይ በማተኮር እየሰራ እንደሚገኝም ተገልጿል። በአማራ ክልል ሰላምን ለማረጋጋት እየተሰራ መሆኑ ታወቀ። በአማራ ክልል በየደረጃው ሰላምን ለማረጋጋትና ህግን ለማስከበር በትኩረት እየተሰራ መሆኑን የክልሉ መንግስት ኮሙኒኬሽን ጉዳዮች ቢሮ አስታውቋል። የቢሮው ኃላፊ አቶ ገዛኝ ሙሉነ ዛሬ በሰጡት ጋዜጣዊ መግለጫ ላይ እንዳመለከቱት ከሆነ በክልሉ አብዛኛው አካባቢዎች ማህበራዊና ኢኮኖሚያዊ የልማት ስራዎች ለማካሄድ የሚያስችል ሰላም የተረጋገጠበት ነው ብለዋል። ሆኖም በክልሉ አንዳንድ አካባቢዎች አሸባሪው የህዋት ቡድን በፈጠረው ችግር የሚጎዱና የሚፈናቀሉ ወገኖች መኖራቸውንም አልሸሸጉም። በክልሉ ሰሜን ሸዋና የኦሮሞ ብሔረሰብ አስተዳደር አዋሳኝ አካባቢዎች ተፈጥሮ የነበረው ችግር አሁን ላይ መርገቡንና አስተማማኝ ሰላም ለማስፈን ህዝቡን በማሳተፍ እየተሰራ መሆኑን የገለጹት በክልሉ በየደረጃው ሰላምን ለማረጋገጥና ህግን ለማስከበር በግንባር ቀደምነት ትኩረት በመስጠት እየተሰራ መሆኑን ነው የክልሉ መንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊም ያስታወቁት። ለዚህም የክልሉን የጸጥታ ኃይሉን በአቅምና ክህሎት እንዲሁም በስነ ምግባርና አመለካከት የመገንባት ስራ እየተካሄደ እንደሚገኝም ጠቅሰዋል። የአዲስ አበባ ገቢዎች ቢሮ በ9 ወራት ከ43 ቢሊዮን ብር በላይ መሰብሰቡን ገለጸ። ባለፉት 9 ወራት ውስጥ ከ43 ቢሊዮን 157 ሚሊዮን 43 ሺህ ብር በላይ መሰብሰቡን የአዲስ አበባ ከተማ ገቢዎች ቢሮ አስታውቋል። ቢሮ በ9 ወራት ውስጥ 37 ቢሊዮን 340 ሚሊዮን 41 ሺህ ብር ለመሰብሰብ አቅዶ 43 ቢሊዮን 157 ሚሊዮን 43 ሺህ ብር መሰብሰቡንም የገለጸው በዚህም የቅዱን 115.5 በመቶ መፈጸም መቻሉን ያመለከተም ሲሆን አፈጻጸሙ ከቅዱ አንጻር ሲነጻጸር የ5.8 ቢሊዮን ብር ብልጫ ያሳየም ሲሆን ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ10 ቢሊዮን ብር በላይ ወይም 33.56 በመቶ እድገት ማሳየቱን ከቢሮ የተገኘው መረጃ ያሳያል።
ክብራትና ክብራን ተመልካዮቻችን ከፕራይም ሚዲያ ለለተሩብ ያዝናቸው ዜናዎች አሁንም እንደቀጠሉ ነው። አሁን ደግሞ ከአንድ ከዓለም አቀፍ ያዝነው ጉዳይ እንመለከትና ወደ ስፖርት መረጃዎች እናልፍ ይሆናል። የሱዳን ተቃዋሚዎች በተባበሩት መንግስታት ድርጅትና በአፍሪካ ህብረት የቀረበላቸውን የእናደራድራቹ ጥያቄ ሳይቀበሉ ቀሩ። ተቃዋሚዎቹ ከድርድሩ በፊት ሊተገበሩ ይገባል ያላቸውን ቅድመ ሁኔታዎችን ማስቀመጥዋል። ከቅድመ ሁኔታዎቹ አንዱ በቀድሞ ጠቅላይ ሚኒስትር አብደላ ሐምዶክ ይመራ የነበረውን የሲቪሊያን አስተዳደር ከሽግግር መንግስቱ አስወግዶ ስልጣን ያዘው የሀገሪቱ ጦር ስልጣኑን ያስረክብ የሚለም ነው። በሌተናል ጀነራል አብዱል ፈታ አልቡርሃን የሚመራው የሀገሪቱ ጦር ባሳለፍነው ወር ጥቅምት መጨረሻ የእርምት ነው በሚል በወሰደው እርምጃ የሐምዶክን አስተዳደር በአዲስ መተካቱም ይታወሳል። ይህን ተከትሎ ሱዳናውያን ወደ አደባባዮች በመውጣት ተቃውሟቸውን ሲገልጹ የነበረም ሲሆን ተቃውሞውን ተከትሎም ሱዳን በአስቸኳይ ጊዜ አዋጅ ውስጥ ለመቆየትም ተገዳለች። በተለያዩ ጊዜያት የተካሄዱ ተቃውሞችንም ተከትሎ በተቀሰቀሱ ግጭቶች 90 ሱዳናውያን ሲሞቱ 3000 ገደማ የሚሆኑት ደግሞ ለከፍተኛ ጉዳትም ተዳርገዋል። ክብራትና ክብራን ተመልካዮቻችን ከፕራይም ሚዲያ ለለተ ያዝናቸው ዜናዎች የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ሀለም ሰገድ አበበ ቆይታ አድርጌያለሁ። ቀሪ የፕራይም ሚዲያ ፕሮግራሞች ወደ እናንተ መረሳቸውን ይቀጥላሉ። መልካም ጊዜ።